كبرات سمعتي كما لهم كما لهم ابز عالم زتوا قالوا احد نقرت بال بحيث تتوت كوكا تو قال لو ما علت حدا نقرت فر صباح ما طويل كخال نقرت كبر بزين وياني انا الفلتاني انا جن اوف كورس ناتهم تمهر خوين رقمنا يا زوجي ابي احمد حسوا خوين رقمنا ناتنا ثقل مسي تبا وين كقتل كنحجز كنب والحنطة قبل لا أنا قل هاي توبيا قزعتي كل جزيرة ما ناس تمثلوا مخنات كم تعمي حسن تعمي حسن خونو خوينو تدابل ستاندار ناي ناي عبي اتف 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 توي توي أرادو كان دماء من البعض ناي دستالين اوهن كم ساركم يرو معتمو انشوي بحادو خوينا نحقرينو قا إلو تقدمو أي خائل مدلاش يسدود مين عدم ما منقس إثيوبيا منقس إيرترا بجهانا بحادو خوينا نحقرينو قا إلو تقدمو أي خائل أي خائل إزي بتاريك حقرنا أي ترين نقدم ينبر زبط أمناتي بالليين يه إن ديتي إرتراب من قستقابزن يراسات شين أقر إنو قادر نبر يعني براسات شو هايلو بچا هواتن دمائي قوقوموت يتردوت أبيهم يا أماران يا أفار ليو هايلو اتشين فارنو اتشين ميليشاو اتشين إننا يرتراب من قست درسول لي بلو ترياء كرر سمين زي تتكام ببارو انديوم هوات تورنتي لكوسو ወደ ኢትዮጵያዊ አንድነት የሚደረገውን የለውጥ ጉዞ በመቀልበስ የ27 ዓመቱን አገዛዝ ዳግም ለመመለስ ነው ተብሎ በመታመኑ የኤርትራ መንግስትን ጨምሮ ጥሬ ቀረበላቸው ኃይሎች ደማቸውን አፍስሰውና አጥንታቸውን ከስክሰው ያብይ አህመድ ዙፋን ከመገርሰስ ታደጉት። ፍራንበር የገቡት ወታደሮች የኤርትራ መንግስት ተቀብሎ በማስተናገድና ልብሳቸውን ሁሉ ቀይሮ ወደ ቀድሞ አቋማቸው እንዲመለስ ማድረጉ ኤርትራ የኢትዮጵያ የክፉ ቀን ወዳጅ የሚል ስሜት በብዙሃኑ ኢትዮጵያን ዘንድ አሳደረ። ከዚያም አልፎ የኤርትራ ከተሞች በሮኬት ሲመቱ ኤርትራ የሮኬት ምላሽ አልሰጠችም። ከዚያ ይልቅ ለተተኮሰው ሮኬት ያጸፋ ምላሽ አልሰጠነው ለህዋት አዝነን ሳይሆን የኢትዮጵያን ህዝብና መንግስት በማክበር ነው የሚል አጭር መግለጫ ነው የሰጠችው። ይህን ተከትሎም ኤርትራ ካብይ ጋር አብራ የወጋች ነው የሚል ተደጋጋሚ ክስ ከህዋት በኩል ሲቀርብ አብይ ባደባባይ ራቁታቸውን የላኳቸው ሰዎች ኤርትራ ሄደው ልብስ ለብሰው መጥቷል መቸም ራቁታችን አንዋጋ በማለት ነበር በህዋት ላይ የተሳደቁት። ራቁታቸውን የሄዱ ሰዎች ኤርትራ ልብስ ለብሰው መጥተዋል እዚህ ነው ኤርትራ ወጋን የሚሉት እንግዲህ ራቁታ አንዋጋ መቸም አብይ በዚህ አላቆሙ። የኤርትራ ህዝብ ወንድም ብቻ ሳይሆን የቁርጥ ቀን ዘመዳችን ነው የኢትዮጵያ ህዝብ ይህን በደንብ ማወቅ ይኖርበታል ብለው አጽንኦት ሰጥተው ተናገሩ። አሁን ግን ጁንታው የተከበረውን የኢትዮጵያ መከላከያ ሰራዊት አዋርዶ ራቁቱን ኤርትራ ሲልከው የኤርትራ ህዝብ አለበሰው የኤርትራ ህዝብ አጠጣው አበላው አስተጣቀው። ይሄን የኢትዮጵያ ህዝብ ማወቅም ማክበርም አለበት። የኤርትራ ህዝብ ወንድም ህዝብ ብቻ ሳይሆን የቁርጥ ቀን ዘመድ መሆኑን በተግባር አሳይቶናል። ሌላም ብዙ ብዙ የውዳሴ ቃላትን አዘነበ። አብይ በፍቅራቸው ጊዜ ስለ ኢሳያስና ስለ ኤርትራ ስላሏቸው ነገሮች እንዘዝርካል ያየር ሰዓት አይበቃል። አሁን የቁርጥ ቀን ዘመዳችን ነው የኢትዮጵያ ህዝብ ይህን በደንብ ማወቅ ይኖርበታል ብለው አጽንኦት ሰጥተው ተናገሩ። ቃላትን አዘነበ። አብይ በፍቅራቸው ጊዜ ስለ ኢሳያስና ስለ ኤርትራ ስላሏቸው ነገሮች እንዘዝርካል ያየር ሰዓት አይበቃል። እንግዲህ ትናንት በብዙ ቁልምጫና ሙገሳ በአደባባይ ሲመሰክሩላቸው የነበሩትን ፕሬዝዳንት ኢሳያስን ነው ዛሬ በአውሮፓ ህብረትና በሌሎች አህጉራዊና ዓለም አቀፋዊ ተቋማት ዘንድ በሰላም አደፍራሽነት እየከሰሷቸው። በርግጥ አብይ የሰላም የኖቤል ሽልማት እስኪያገኙ ድረስ ከ20 ዓመት ኩርፊያ በኋላ በኢትዮጵያና በኤርትራ መካከል እርቅ ሲፈጠር ሀገራቱ በምን በምን ነጥቦች ዙሪያ ስምምነት ላይ እንደደረሱ ለፓርላማውም ሆነ ለህዝቡ የተገለጸ ነገር የለም። በቴሌቪዥን መስኮት የተመለከተው ነገር ቢኖር በእርቁ ማግስት ፕሬዝዳንት ኢሳያስና ጠቅላይ ሚኒስትር አብይ ወደ አረብ ኤምሬትስ ሄደው በቀይ ምንጣፍ የክብር አቀባበል ሲደረግላቸው
ባንገታቸው ሀብል ሲጠልቅላቸውና በተገለጠ መዝገብ ላይ ፊርማቸውን ሲያስቀምጡ ሁለቱ መሪዎች በምን ስምምነት ዙሪያ ፊርማቸውን እንዳስቀመጡ ባይታወቅም አረብ ኤምሬትስ በአፍሪካ ቀንድ ዙሪያ ከፍተኛ ፍላጎት ካላቸው ሀገራት መካከል ዋነኛዋ መሆኗ ለብዙዎች ግልጽ ነው። በተለይ ምክንያቱ በግልጽ ባይታወቅም ከአብይ አህመድ ጋር የተለየ ቅርበት ያላቸው መሐመድ ቢን ዛይድ እስከ ቅርብ ጊዜ ድረስ በተደጋጋሚ ወደ አዲስ አበባ ሲመላለሱ መቆየታቸው ይታወቃል። እንደ ተላቂ ጣ ቶሎ ቶሎ ለመገላበጥ ችግር የሌለባቸው አክሮባቲስቱ አብይ አህመድ ያን ሁሉ ረስተው ዛሬ ደግሞ ከውሃት ጋር ሆኖ ኤርትራን ለመውጋት ላሰቡት እኩይ ቅዠት ታዲያ የአሰብ ወደብ የሚል የትንኮሳ አጀንዳን መርጠዋል። ለሰራተኞች የሚከፈል ደሞዝ በጠፋበት 32 ሚሊዮን ህዝብ የራብ አደጋ አንዣቦበት የእርዳታ ጠባቂ በሆነበትና ኢኮኖሚው ክፉኛ በደቀቀበት ሁኔታ አብይ የአሰብ ወደብንና የባህር በርን ጉዳይ ያነሱት በእርግጥ አቅሙ ኖሯቸው ኢትዮጵያን የባህር በር ባለቤት ያደርጓት እንዳልሆነ እርሳቸውም እኛም ኤርትራውያኑም ጠንቅቀን እናውቀዋለን። ታዲያ ለማይሆን ነገር የአሰብ ወደብና የባህር በር ጥያቄ ጉዳይ ለምን እንዲራገብ ተፈለገ ከተባለ መልሱ አንድም በፋኖ በኩል የተፈጠረብን ውጥረት ያረግብልናል፣ አንድም ኤርትራን ለመውጋት ላሰብነው ጦርነት ዘማች ወታደር ለማሰባሰብ ይረዳናል በሚል። አዎ የኤርትራ መንግስት በኃይል ከያዘው መሬታችን ለመልቀቅ ፈቃደኛ አልሆነም፣ የኢትዮጵያን ተቃዋሚዎች እያስታጠቀ ሰላማችንንም እያደፈረሰ ነው የሚለው ለአውሮፓ ህብረት የተጻፈው ደብዳቤ የሚነግረን ሀቅ በፋኖች የስንግ የተያዘውና የውቃቢው ምስ የሰው ደም የሆነው ህመምተኛ ሰውዬ በኤርትራ ላይ ዘገድ ለመነቅነቅና ጦር ለመስበቅ ዳር ዳር እያረብኩ ከሰሞኑ በትግራይ የመርዶ መንገድ ስነስርዓት ላይ የክልሉ ጊዜያዊ ፕሬዚዳንት ጌታቸው ረዳ ከእንግዲህ ከአማራ ከአፋርና ከኤርትራ ጎረቤቶቻችን ጋር ሰላም ነው የምንፈልገው ቢሉም ጀነራል ፍስሐ ማንጁ ሲያስተላለፉት መልእክት ግን በኤርትራ ላይ እያነጣጠረ መሆኑን አድምጠናል። ጀነራሉ ለኤርትራ ነፃነት በምንም የማይተካ መስዋዕትነት ከፍለን ተክደናል፣ በኤርትራ መንግስት የተፈጸመብንን መቼም አንረሳውም፣ ዝም ብለንም አንተውም ማለታቸውን ስናጤን ከሀገር ውስጥ ጦርነት መውጫቶ ከሰሞኑ የታንክና የመድፍ ትርኢት እያሳየ ያለው ቲያትረኛው አብይ አህመድ አጠቃላይ ቀጠናውን ወደ ለየለት ትርምስ ለማስገባት እየተራወጠ መሆኑ መገመቱ ቀላል። ከትናንትና ሁለት ጀምሮ ጦሯን ወደ ድንበር ማስጠጋቷን የደህንነት ምንጮች ጠቁመዋል። በባህር በር ዙሪያ ከኢትዮጵያ የቀረበላትን የንደራደር ጥያቄ ውድቅ ያደረገችው ጅቡቲም ከዚያም አልፋ የኢትዮጵያ መንግስት አዝማሚያ ስላላማረኝ ከኢትዮጵያ እየተነሳ ባለው የባህር በር ጥያቄ ዙሪያ ለጥንቃቄ አብረን መምከር አለብን የሚል ጥሪ ለአስመራ ማቅረቧ ተሰምቷል። ጅቡቲና ኤርትራ ከዚህ ቀደም ብዙም የጠበቀ ግንኙነት ባይኖራቸውም የአብይ አህመድ ትንኮሳ በጋራ ጥቅማቸው ላይ ያነጣጠረ በመሆኑ ጅቡቲ ከኤርትራ ጋር ለመምከር ጥሪ አቅርባል። ሁለቱም ጋር ነው አፕሮብ አብ ክልቴው እንኳ ይዘሉ ነገር አምሃርኛውን ርዳኩም ሆኔ ደገዲፈ መብዛት ኢትዮጵያዊ ምሳና ሰላም ከገ ፕሬዚደንት ኦፍ ኮርስ ባህር ዝቦ ነገር አለ ዝኾነ ኮይኑ ከምዚ ዓይነት ነገራት ኣሎ ኩሎም ኢትዮጵያውያን ኣኾኑ ንተሲኦም ኣንፃርና ካልኦት ምና ኣለው ዝድግፉና እምበር ኣብቲ ካልእ ኣዝዩ ዘገረመኒ ድማ ኮስለ ኣብሲ ንኤርትራስ ሓግዝና ሳይበልናያን ከምኡ ኢልናስ ሃገርና ኣየጥፍቕናን ባዕሎም እዮም መፅኦም ድ ዝብል ዘሎ ብጣዕሚ ዘሕዝን ኣጆ ሓሶት ግን ሓቂ ከምዘይኸውን ፍሉጥ እዩ። ባዕሎም ኢትዮጵያውያን ኣምንዎን መዓት ሬከርድን ዝኾነ ታሪካት ድማ ነገርኳቸው ነው። በዚህ እኮ ጦርነት ሁሉም ተጠቅሞታል። ያላቸው መሳሪያ ድሮን አይደል ከፍተኛ ምት ሮኬት ተኩሰዋል፣ ድሮን አድርገዋል፣ ሚሳይል አይተናል። ሁሉም እኮ ተኩሰዋል እና ሰሞኑን እንደ አዲስ አየር ኃይሉን ያሳያሉ፣ በዚህ ያደርጋሉ፣ በዛ ይላሉ። አሁን መጨረሻ ደግሞ የድጋፍ ሰልፍ ውጡ ተብለው ይሄ ፎርም መጥቷል ማለት ነው። ዘብሔረ ኢትዮጵያ ኤልሳ ቴንኪዩ ሰላም ብዬ ነገር ነው ተመልካቾቻችን፣ ያ መረጃ ነው ማለት ነው። ይህን ካል ዘንዳ ተመልካቾቻችን፣ በኤርትራውያን ላይ የሚሰማ ዜና አለ ዛሬ። በጣም አሳዛኝ ነገር፣ በጣም አስፈሪ ነገር። የአገሪቱን ወደ ቀውስ የከተታት የብልጽግና አገዛዝ የአፍሪካ ቀንድን መውጫ ወደሌለው እልቂት ሊወስዳት እያንደረደረ እንደሆነ በተለይ ካለፉት 4-5 ወራት ወዲህ በየቤተ መንግስቱ ጋዜጠኞች እየጠሩ አሰብ ቀይ ባህር፣ አሰብ ቀይ ባህር ሲሉ ሰምተናቸው ነበረ። ይሄ ነገር አድጎ አድጎ ሰሞኑን ተናግረውታል። ወዴት እንደሚያመራ ሁላችንም ገምተን ነበረ። አያደርጉትም አይባልም፣ ጤነኛ አይደሉም ሰውየው እያልን ነበረ። በዛሬ ዕለት ከአዲስ አበባ የሚወጡት ዜናዎች በተለይ ከአንዳንድ ከተሞች በተለይ ከአዲስ አበባ በጣም አስቀያሚ ዜናዎች ናቸው እየወጡ ያሉት።
ዝም ብለው ባለፈው ቲፒኤልኤፍ ላይ ጦርነት ሊያወጁ ሲሉ የትግራይ ተወላጆችን እንዳሰሩት ሁሉ በአዲስ አበባ በተለያየ ቦታ አሁን በአማራ ክልል ጦርነት ሊያወጁ ሲሉ በርካታ የአማራ ተወላጆችን እንዳጎር ሁሉ መቼም ማስራት አክታቸው ፍርሃት ነው ሁሉ የሚያደርገው በዛሬው ዕለት በተለይ እጅግ በጣም በርካታ ኤርትራውያን ታስረዋል ኤርትራውያን ታስረዋል ያለው ነገር ደስ የሚል አይደለም ደስ የሚል አይደለም ይህን ተከትሎ وما حجيد ما أبدا سبب يتبهزلو إريتريارسكو قاسقلو مالك زي حنفلو هزبي بتعم كويس قرن بتعني نو رامز خوانا من قستاتي ما تسموه بقى بمزراف بمشقوان ترح بتعمي زهزل اسكي إذا خوينو خولو قلتو من إريتراف توتي زولو زنور بحيد في أنا ودي زولو زنوركو لجي إلو ينبالة أهونم لجي أنا أفكورس تسالي منو أنا بناتاتشو منونا ዝም ብለው ባለፈው ቲፒኤልኤፍ ላይ ጦርነት ሊያወጁ ሲሉ የትግራይ ተወላጆችን እንዳሰሩት ሁሉ በአዲስ አበባ በተለያየ ቦታ አሁን በአማራ ክልል ጦርነት ሊያወጁ ሲሉ በርካታ የአማራ ተወላጆችን እንዳጎር ሁሉ መቼም ማስራት አክታቸው ፍርሃት ነው ሁሉ የሚያደርገው በዛሬው ዕለት በተለይ እጅግ በጣም በርካታ ኤርትራውያን ታስረዋል ያለው ነገር ደስ የሚል አይደለም ይህን ተከትሎ አፍቃሪ ህግደፍ እና ከሰባንያ ሺህ በላይ ተከታይ ያለው ሻቢያን የሚደግፍ ማለት ነው ሴንተር ፎር ዶክመንቴሽን የተባለው ታውቁታላችሁ ብዙዎቻችሁ ይሄ ገጽ ይሄን መረጃ ህጹጽ ሀበሬታ እርጀንት ኢንፎርሜሽን ይመስለኛል ስተረጉመው ጎግል ላይ በጣም አስቸኳይ መልእክት በማለት ይህን ጥሪ አቅርቧል ኦፊሻሊ ከኤርትራ መንግስት ጥሪው ባይተላለፍም ይህንን ነገር አስተላልፏል ሴንተር ፎር ሪሰርች ኤንድ ዶክመንቴሽን የተባሉ ዜጎቻችን ኤርትራውያን አሁን ያለውን ሁኔታ ከግምት ውስጥ በማስገባት በአስቸኳይ ከሀገር እንዲወጡ ከኢትዮጵያ እንዲወጡ እንጠይቃለን ነው የሚለው ምክንያቱም የህወሓት መንግስት ህወሓትና የትግራይ ተወላጆችን በደህንነት ቤቱ የኢትዮጵያ መንግስት አሰማርቶ በኤርትራ ላይ ወንጀል እንዲፈጽሙ ሙሉ ፈቃድ ሰጥቷል ነው የሚለው እዚህ ውስጥ ገባ አብይ በጣም ነው እኮ የሚያሳዝነው በጣም አሳዝናል እንታ ዝም ብሎ ከም ዘሎ ምስና ወይ እንት ኮይኖ ምናቶ ምናብ ስልጣን ዳምፆ ቀስ ኢሎ ምሲ ኣብ ልዕሊ ኤርትራዋ ድማ ፀሓ ክገብሩ በጣም ይሕዝ መጨረሻ ይሕዝ ብጣዕሚ ንቄረ ብዝተኻለ መጠን ሃገርኩም ተመለሱ ማለት بستخالة متن وصو كابت إثيوبيا أزبار نهركي لكم يحزني بتعبي تعبي يحزني واو يعني بيتي إطرات ورنت وازي ما يزيانة رمجة يوصدو يزيانة يوصدو يا قرشو النايات أبك هاي أبتات كرفيا بخورا تزرقات أبرو إثيوبيا لنا إرتراويان انديت بمبان لتراجو ሁላችሁም ታስታውሱ እቲ ሁሉ ተስፋታት ዝገበርናዮ እቲ ሁሉ ንአብይ ዝደገፍናዮ ደገፋት ናብ ዝኽኢሉ ትቢያለስ ብጣዕሚ ዝሕዝ አብይ ኣሕመድ የኖቤል ሽልማት እስኪሸለሙ ድረስ የተደረገውን ነገር ሁላችንም አንረሳው ኢትዮጵያና ኤርትራ ድንበር ተከፈተ ተብሎ በንባ ሲራጩ እንመለከታለን ዛሬ አምስት ዓመት ሳይሞላ ኤርትራውያን እየተሳደዱ እየታሰሩ ነው ሲባል በመንግስት ፈቃድ ያንኑ ለመድገም ማን ያምናል ኢትዮጵያንስ በጣም የሚያሳፍር ዘህፍር ታሪክ ሆኖ ትገልጹ ዘሎ በጣም ዘህፍር በጣም ይሄ ነው እብድ የሚመራው አገር ሲሆን እንደዚህ ነው የሚሆነው ያ በጣም ይሕፍር ማለት ነገር ተብሏል ኤርትራን እንድትወጡ ከኢትዮጵያ ብሎ ይሄ ገጽ ነው ያወጣው ሴንተር ፎር ሪሰርች ኤንድ ዶክመንቴሽን ምክንያቱም ግፉና ስቃዩ እየጨመረ በመሆኑ የሚል ነገር ነው። ይህን ተከትሎ ለኤርትራን የምናገረው አንድ ነገር አለ። ኢትዮጵያውያን አብዛኞቻችን ነው ኢትዮጵያን ስል ኢትዮጵያንም አገዛዙ ላይ ባሉ ሰዎች እንዳትገምቱ በፖለቲከኞች እንዳትገምቱ ምናልባት ቀደም ባሉት ዓመታት በሌላ ነገር ሳንበስል ስንቀር ልጆች ሆነን የተለያየ ነገር በባድመም ጦርነት በሌላው ነገሮች ብዙ ነገር ሆኖ ወራል
يا جن بنيا بوكل هونس تاو دمو بطام اساسنا لما من اساسنا اوف كورس از باتشن ان دزا دار جول فلك سي تي بي حزب باسي بنا كي بطام اساسنا مس فرا بوتا هونو كو ايتيوبيا مي بالو ليرتا عندهم كريزي دوم اندي يا رك دوم ابرن كان نور تو ميلان شكلاتي انت تا تم تا تابت بزسوال يا حزب نغر كن ابزانياو ايتيوبيا حزب يتناغروت كمي طفا يودلو تفايمي አብዛኛው ኢትዮጵያ ህዝብ አዛኝና አሮሁት ነው አብዛኛው ኢትዮጵያ ህዝብ ወንድምነትን እህትነትን የሚፈልግ you got to prove it man you got to prove it sir i appreciate it though ስላብዛኛው ነው ያወራችሁ ማውራችሁ ስልጣን ላይ ስለተቀመጡት ስለ ካድሬዎች ቦታቸው ስለሚሳቡት እንስሶች አይደለም ያወራችሁ በፍጹም በፍጹም ኢትዮጵያውያን ያደን ስሬት ከ30ዎቹ አመት በፊት የተዘጋ ምራፍ አለናው ካል ሚገርም እኮ ነው ይሄ ነገር ካልዘጋ ነው የኔ ወንድ ምንድነው እንዴት ነው ይሄ ነገር ጽም እኮ መስራት አልተቻለም ከናንተ ሜደክም ጉርብትና ሆነብን እኮ በጣም ዘድክ በዛን ጊዜ ብዙ ነገር ተብሏል ስለወደብ ስለማርባብ ስለምሯል ነገር ግን ያን ሁሉ አይሆንም ብለው እነመለዘናዊ ሁሉ ነገር አቅቶ በኢንተርናሽናል ኮሚቲ ፊት አብቅቷል ይጥራ ያ ፋይል ተዘግቷል ዘክቷል yes በደብ ተዘክቷል thank you ከዛ በኋላ የዛሬ 5 አመት ጥሩ ጎዳና ተከፈተ የፍቅር ጎዳና ኢትዮጵያና ኤርትራ ባደከፈሉ ተያይዘው ያድጋሉ በፍቅር ያድጋሉ ኢትዮጵያና ኤርትራ መልካም ግንኙነት ከፈጠሩ ኤርትራ ለኢትዮጵያ ወደም ተቀምታ አድርጋለች ኢትዮጵያ ግር የለም ምንም እኮ ችግር በጣም እኮ ነው የሚያሳዝነው ቃል ካጣፍ ነገር ለኤርትራ ተሰጣለች በፍቅር በመግባባት ያደርጋል አብሮ ያርካሉ የሚለው ይሄ ምዕራፍ ተከፈተ በራሳቸው ማለት አረቀስም ሁላችን ይሄ ነው በቃ የሚያስፈልገው ቃል ነው ወደ ሌላ ነገር ወደ ኋላ መመለስ ያስፈልግም በዚህ መራስ መሰረት በመከባበር በአንድ በተን መርህን በጠበቀ ሁኔታ በዚህ ፍቅር ተላልፈ ነበር ተባለ ነገር ግን ተመርከቱ ያ ሁሉ ተሽሮ እየተደረገ ያለው ነገር ተመርከቱ ለምንድን ነው ያመጣሁት በአሁኑ ሰዓት ላይ ክህደት ተፈጽሞ ሊሆን ይችላል ፓርላማ ላይ የዛሬ አመት አቅርቤላችኋለሁ የኤርትራውያኑ ውረታ አንረሳ ራቁታቸውን የወጡ ወታደሮቻቸውን አርብሰው የታደጉን እነሱ ናቸው የኢትዮጵያ ህዝብ እያንዳንዱ ይህን ውረታ ማወቅ አለበት ተብሎ ሲነገር ከጠቅላይ ሚኒስትሩ ተናገረ እንዳሰስተብሯል ተገዝግዞ ሊወድቅ የደረሰው ያብያ መታገዛስ ሊገረሰስ ይደረሰው ቁባል እንዴት እንደታደቁት ያቃል ብቻውን አይደለም ያረጋው ያማራ ፋኖች ሚሊሻዎች ዛሬ ቢሳደዱት የኤርትራ ኃይሎች ድጋፍ አድርገው ምንም ሸቴል መስክሮ አደረሱ ይገቀደደ ጁንታውን ሳናጠፋ ያያል ከምድረ ገጽ መጥፋት ያለባቸው ናቸው ይላል በሚልበት ሰዓት ላይ ያን ይሃል ሰማይ ሰቅሏቸው ነበር ዛሬ ባጭር ጊዜ ውስጥ ይሄን አልኳል እኔ አይደለም ይገረመ በዚህ ጊዜ አንዳንድ ሰዎች ሊከዱ ይችላሉ ሰዎችን የሚከተሉ ምንም አቋም የሌላቸው በሰው መመሪያ አንድ ሰው ያመለኩ ኢትዮጵያዊነን የሚሉ እንስሶች ጂቦች ሊቀያየሩ ይችላሉ አንድ ሰው ስላለ ብቻ አንድ ሰው ስላለ ደስዊየትነትና ባህር የሚባል የለም ቀይ ባህር የሚባል የለም ኢትዮጵያና ኤርትራ አብሮ አያቁም ኖሮ አያቁም ሲል የነበረ በአንድ ቃል ብቻ ደዚ አይነት ሆናለን ባንሳ እንደቆም ተሆነ ደሳለኝ ሲ ኤርትራን ኢትዮጵያን ዝባል ባባ ነው ይነብርን ያተ ለጥኒ ሬድ ሲዶ ባህር ዶ ገለዝ ባል የለን እጅግ ሰሞ ዝብር ዝነበረ ወድስ ተገርብቱ ሐደሰ አንድ ሰው ተመልካለ እንዴ በሪሳ ሰዎች ለካውዲ ነው ቪዲዮ ኤርትራውስ ምን ይሰማች ይሆን አረጋንዱ ያ እንጂ አራራው ነበር ይነ በጣም ነበር የገረመ እኔ ደንግጫለሁ በጣም በጣም ቀፎኛ እዛ ቻነል ጋር ሄጄ መስማት ማልፈልግ በጣም በሽታ በሽታ ሆነብኝ ነው ማለት ያሳዝናል በጣም በስንት ነገር በደብ ቢውል ዳይሬክት ነው ብራዘርሁድ እንደዚህ ሲጨማለ እና አክቲቪስትስ የነበሩ ደሞ ተመልሰው ኦ ማይ ጋድ በጣም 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 ዲሃይነት ከደተር ቢያስ እንደዛ ከኤርትራን በላይ ኤርትራን የሆኑ ሰዎች ዛሬ በተቃራኒ በምንም ነገር በቃ ምንም ሳይረጋጋቸው
ምን ነገር ሳይፈጠር ናብዩ ቸሄን አድርጉ ስላሏቸው ብቻ አስቆጥከተው በኤርትራውያን ላይ አፋቸው ሲያላቅቁ በጣም ገረመ። እኛ በጣም ገርሞናል። እንደ ታይሞ እንደ ገረመና አይናን ነበር በአሁን ታይክ ኢትዮጵያን እንደዛ አይደለም። ኢትዮጵያን እንኳን እንደዛ አይደለም ብቻ ሳይሆን እንደዛ ሰዎች ለተወለዱባቸው ቀይ እንኳን እንዴት ሀፍረት እንደሆኑ ሰሞኑን አሳይቻቸዋል። አንድ ያድ ያወጣት የተናገረው አይደል? ባንተ ምክንያት ጥፍራችን ውስጥ ልንደበቅ አሏቸው። መጀመሪያ እስኪ ከመናገሬ በፊት ይሄን ቪዲዮ ተመልከቱት። እኔ እንደዚህ የሰዎችን አውጥቻለሁ። ዛሬ ግን አንዳንዴ ቆማጣን ቆማጣ ካራሩት መፈትፈቱ ነው ያቆም ይባላል። ይሄን ማን ያምናልህና ገረም ደነገጥኩኝ በጣምና እስኪ አንዴ እንስማው። ይሄን ሳይጀመር በጣም ነው ደነገጥኩት። እንደሱ እንደዚህ ካሉ ማለሎቹ ምን ይላሉ? ኤርትራውያን አንድ ነገር ብቻ ልንገራችሁ፣ ውጭ ያላችሁ ህዱና ግቡና እዩ። ከቻላችሁ ወር ቆዩ። ስትለምዱ ችግር የለም። የመጀመሪያ 5 ቀን ጭንቀቶ አያኖራችሁም። ያለ ማብራት፣ ያለ ውሃ፣ ያለ ኢንተርኔት፣ ያለ ስልክ ጭንቀቱን ከለመዳችሁ ጥሩ ነው። ምንም እኮ እሱ አገራችን ነው። ምን አገባህ አንተ? ጨለማ ይሁን ይጸልምት ዋትኤቨር ንጥመ ሀገርና የሆነ ዲሁ ስኻ ድማ ትፍሳሕ ኣለኻ ኢትዮጵያውን ኮንካስ ትፍሳሕ ነዚ ማዕቢልኩም ዲኹም ንስኹም ከ ኣብ ኩሉ ዶ መብራህታ ኣትዩ በጣም ኮይስክር ኩሉ ዶ በላ ኣሎ እዩ ኢትዮጵያ። ከዛ በኋላ ግን አንዳንዴ ፈውስም ነው። እኔ በፊትም አውርቻለሁ። ኤርትራ በዓለም ላይ ቴክኖሎጂ ሰለቸኝ፣ ስክሪን ከበደኝ፣ እስቲ የድሮ ነገር ናፈቀኝ ካላችሁ ሄዳችሁ የምታርፉበት ቦታ ነው። Under any situation, we love our country, Eritrea, sir. Anton Quantamanal, sir. Gennet no yal kwaid a leva din kwaid a nanya. Do see ye? Men hok. Ahunam is not too late. Tetam ziz. Wadam laki tetam ziz. Tetam arinyi. Grrgr rast allan kalacho mittakubad. Laman orgin mittasabad. Giddel lahab. Anya ginn nun orbat allan. Agarachin slohan any ond. I don't think yenyan mister bedem begebay meselinyim. Okay? And so la menor ko migib na alga bichan miasfelgo adellem. Eski. Salamu yefrahat salam. Yequtitr salam. Yawon no de dezay gebad desi. Degmo man kawchi kalon mestekar kagar ust ማን ሰላም ይነሳል? የለም እኮ አንዳንድ የሚወራው ነገር እኮ ብዙዎቹ እውነት እኮ ናቸው። እኛ ዝም ብለን ሸፋፍናለን። የለም እኮ በአይኔ ያየሁትን ነው እንጂ ግን እንደዛ ድሆች መሆናችን እኮ ሰዎች አይደለንም ማለት አለ። ድኻታት ይናሐራይ አይተማሃርና ጸልማት ይሃገርና ሰዎች ዲግኒቲ ግን አለና ከማንም ሰው አሁን በዓል ነው መስለው ከተማ ከበዓል ማግስት ነው መስለው እድመን አሁን እናንተ ምክንያት ምንም ነገር ማድረግ አልቻልንም። ደስ ይ አንተ ደሞ ጥሩ ትውልድ ነህ ብዬ ነበረ ገመት ግን እንደ ደስ ይስ ተሆናለህ። በጣም አሳዝነህ ከመጀመርና ከመዕብድ ሰላም እንደ አወቁና ማታ ማታ ነው ትንሽ ከተማ ላይ ሰው የሚታይ በዓል ሲኖር ነው። እኛ ለሁሉ ተከግነኝነት ብለን ለፋን እንጂ እንከናተን ይመስላችኋል? ምን ነገር ስተታት አንዳንዶቹ ፋን የምትለው ለሁለት ምናን ብለ ለፋን ማን ነው ነገር የሚፈልገው ያለው? ምን አርግ ስለተባርክ ነው ደስ ይ ማን አለ አንተ ነሰብተ የሰደበ መሬቱ የኔ ነው ባሬ ባህሩ የኔ ነው የምትለው ያለው አንተ ምን እናርግ ነው? እኛ እኮ ነን ተጠቂዎች። ታየርና ካለና አደ አደ ዝጻረፉ ሰባት ክሉ ሁሉ ናና መሲሎን ከባሱና ዝደዲውን ክሉ ሁሉ ታየሩ ቃል ትራውና መልአክ እንድናረክ ትፈልጋላችሁ? አልፈልግንም ሊባስሎን ብቻ ነው ምን ያለ እንደዛ ያፈልገ መልአክ አታርገን ግን ተው ልቀቁ። ሰምታችሁታል? ይሄን ተናግሯል ይሄ ሰውዬ ሰምታችሁታል? ምንም ነገር ያልናገረ የዛሬ 3 ወር ባንድ ሳይዝ ሳይበቃው ጉርሻ ሰላም ብያለሁ። ባንድ በኩል ሳይበቃው በሁለቱም በኩል አድርጎ እንዴት እንደደበሰ ታይቷላችሁ። የዛሬ 3 ወር ነው ደሞ ቀጥሎ ያለው የተናገረው 3 ወርና እንድትመለከቱ ብዬ ነው። እርትራ ጣም ትንሽ ያገር ነች።
አይ ቲንክ እጅግ ጠንካራ የሆነ አመራር አላት የማይቀያየር አመራር አላት ጀግና መሪዎች አሏት ለጊዜያዊ ብድርና እርዳታ የማይንበረከኩ ናቸው ማለት ነው ይሄ ነገር ድንገት አይደለም የመጣው ከአመታት ፈተና በኋላ ነው የመጣው ሶ እዚህ ጋር ሊደርሺፕ ኳሊቲን ማንሳት የግድ ይመስለኛል ጫና በኋላ ሻይን ማድረግ ዝም ብሎ አይደለም የመጣው የተከፈለው ዋጋ አለ ማለት ነው እንደ ሀገርም እንደ መንግስትም እንደ ህዝብም የተከፈለው ዋጋ አለ ሶ ያ ፍሩት ያፈራ ነው ብየ ነው ማለት እኔ ኤርትራ እኔ በነበረን ቆይታ ማገኛቸው አማራጮች በሙሉ የሚያሩ ስለቀጣይ ትውልድ ስለራሳቸው ጥቅም አያወሩ ዛሬን ሳይሆን ቀጣይ ትውልድን አስቦ የሚሰራ የሰከነ አመራር ነው ያለው ላትወድ ትችላለ ልትሰደበኝ ትችላለ እኔ ያለኝ መረዳት በንባብ አይደለም በአካል ወመገኘት ያለኝ መረዳት ኤርትራ ውስጥ ያሉ መሪዎች ከዋናው ቶፕ ፕሬዘንስ ያስጀምሮ ዛሬን የሚያዩ አይደለም ትላንትን ለመፈተን ለመጎዳት ህመም ለመቀበል ፈቃደኛ ይሆናቸው ለዛሬ ክብር የዛሬ ክብር ያዩ መስለኛል ከልቤ የምፈልገው አስመራና ምጽዋ አሸብርቃ እንደማይት ፈልጋለሁ ከመሞቴ በፊት በጣም ማይት ፈልጋለሁ በቃ ዝብላቹ ስትስሉ በጣም የሚያምሩ ከተሞች ናቸው በቀላሉ ደሞ በፍጥነት የሚስተካከሉ ከተሞች ናቸው መስራት በለውጥ ማደግ የምፈልግ ህዝብ ነው ያለው ብዙ ሰው አንዱ ምናልባት ከኤርትራ ውጪ ያሉ ሰዎች ማይረዱት ነገር ፕሬዘንሲያስን ብቻኛው ፈላጭ ቁራጭ አድርጎ ያያል አይደለም እኔ ያን አላይ ሚኒስትሮቻቸው እንደልባቸው በነጻነት ነው የሚያወሩት ባለ አቅም ባለ ብቃት ባለ ነገር ላይ ብቻ ተመስረተ ጠንካራ መሆን እንደምትችል ኤርትራ ምሳሌ ነች ተከባ ተስተላለች ተባለች ኤርትራ ተፈላጊ ተወዳጅ ኮብል ምንድናችሁ ጉብል ነው የምትባለው እንደ ምንድነው ውበት ያላት ሴት እንዴት ተብላ ነው የምትገለጸው እንደዛ የሆነች ነው የሆነ አባባል ነበረ ይደም ገንቦ ነው የሚባለው በነገራችን ላይ ይሄ ሚዲያ ይመጥላል ብዬ አይደለም እዚህ ያቀረብኩት እዚህ ይመጥላል ብዬ አይደለም ያቀረብኩት ይሄን ሰውዬ ያቀረብኩት ለኤርትራን ወንድሞችና አህቶች መናገር የምፈልገው ስላለ ነው ምናልባት ፊል እንዳያደርጉ በርካታ ሚሊዮን ኢትዮጵያን ከእናንተ ጎን እንደለ ማለት ነው ከእናንተ ጎንን በያዛችሁት መር በትክክለኛው መስመር እኔ በጣም ፊል አድርገነዋ ልጅ ያሳዝናል በጣም ነው የሚያሳዝነው እንዲህ አይነት ዳብል ስታንዳርድ እንዲህ አይነት መገለባበጥ ተገላቢጦች ሂፖክሪሲ የአንድ ሰው አምላኪ ሞራል እና ኤቲክስ ራሱ ከአምላክ ጋር የተጣላ በጣም የሚያሳዝነው አፊል ሶሪ ባልዳት ግን ምንም አይደለም እንደነ እናንተ አይነት ደግሞ አሪፍ ሰዎች አሉ ከባሁም አይነት ድማለው ስለዚህ ኩል ጊዜ ሚት በሚት ግናይ ደሱ በጣም አሰንቢድ ነው በጣም በጠበቀ መልኩ ከኢትዮጵያ ጋር ያለን ፍቅር ወዳጅነት ይቀጥላል አብይ አህመድ ስፈልግ የሚያፈርሰው አይደለም ለማለት ይህን መልእክት ለማስተላለፍ ነው እኛ መርህን በጠበቀ የሁለታችን ሀገር ብሔራዊ ጥቅም ባስጠበቀ በትክክለኛው መንፈስ እንሄዳለን እናድጋለን በፍጹም ሌላ ዙር ሌላ ነገር ቢከሰት በፍጹም ከአምባገነኖች እና ከጦርነት ተንኳሾች ጎን አንቆም Thank you very much, my brother. But we're going to see. The whole problem is he might start the war, actually. Antem tilo turu no batam. Li jemru tko ichilalu torunatu. Enya Eritrea lo tekabayo chilen min maragan chilen. Min nagar gora nagaren. Ni Ethiopiawyan gin metam isgarim. I don't know. Dere hiji bimta aynet amam inna kemisere. Le sejja margat rajo. Acho. We're not alone. No, there are too many Ethiopians who don't want war with us yenne desu metatef gin betam hasas egzabiheri maro desu egzabiheri meleso tekil keri